ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንደሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ ወርባል ሞላ ጊዜ ውስጥ ሁለተኛ አውሮፕላን ስለመከስከሱ የምንላችኋለን። አሜሪካ ነጻና ፍትሃዊ ምርጫ ለመደገፍ ቁርጠኛ መሆኗን አሳውቃ ዲሞክራሲን ወደ ጎን የሚል ካለ ግን ይወሰዳል ያሉትን እርምጃ ማሳውቃለች። ሶስት ጊዜ ዋስትና ቢፈቀደላቸውም ፖሊስ አለቀም በማለቱ በስር ላይ የሚገኙት አቶ ልደቱ አያሌው ዛሬ ደግሞ ሌላ ያልተጠበቀ ክስ ቀርቦባቸዋል። አቶ ልደቱ ላይ የቀረበውን ክስ የምንነግራችሁ ይሆናል። የአንድ ፓርቲ ጫናና ተጽዕኖም ሆነ ጽንፍ የረገጠ አመለካከት የመረጠኝን ህዝብ በጽናት ከማገልገል እንድቆጠብ አያደርገኝም ሲሉ የህወሓትን ጥሪ ወደ ጎን በመተው በቅርቡ በፓርላማ ስብሰባ ላይ የተሳተፉት ብቸኛዋ የህወሓት እንደራሴ የተናገሩ ሲሆን በጉዳዩ ላይ ያልተሰሙ ሐሳቦችንም አጋርተዋል። በዝርዝር ምን እንዳሉ ከአንደበታቸው እናስተምጣችኋለን። የፌዴሬሽን ምክር ቤት ውሳኔ ክልሉን ከፌዴሬሽኑ እንዲወጣ የሚገፋ ነው ሲል ህወሓት በክልሉ ምክትል ፕሬዝዳንት በኩል ተቃውሞውን ያሰማ ሲሆን የፌዴሬሽን ምክር ቤት በጀትን በተመለከተ የወሰነውን ውሳኔ ተከትሎ ተግባራዊ የሚያደርገው ከሆነ ህወሓት በፌዴራል መንግስት ላይ ሊወስድ ስላሰበው እርምጃ መረጃ አሹልከዋል። ዝርዝሩን እነግራችኋለን። ውድ ታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ማይክ ፓምፒዮ አፍሪካን ጨምሮ ነጻና ፍትሃዊ ምርጫ ለመደገፍ ቁርጠኛ ነን ሲሉ ገለጹ። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፓምፒዮ ዛሬ በትዊተር ገጻቸው እንዳሰፈሩት አገራቸው ነጻና ፍትሃዊ ምርጫ ለመደገፍ ቁርጠኛ ናት ብለዋል። መላው አፍሪካ የሚያካሄደው ምርጫ ጨምሮ ነጻና ፍትሃዊ ምርጫዎችን ለመደገፍ አሜሪካ ቁርጠኛ ናት ሲሉም ነው ያሰፈሩት። ሚኒስትሩ በዚህ ጽሑፋቸው ዲሞክራሲን ወደ ጎን ለሚሉ የቪዛ ገደቦችን እስከመጣል እንደሚደርሱ የሚያስከትለውን መዘዝ ከማስገንዘብ ወደ ኋላ እንደማይሉ ገልጸዋል። በኢትዮጵያ የኬሚካል ርጭት ላይ የተሰማራ ሁለተኛ አውሮፕላን ተከሰከሰ። በምስራቅ አረርጌ ዞን ጃርሶ ወረዳ በአንበጣ መከላከል የኬሚካል ርጭት ላይ ተሰማርቶ የነበረ መለስተኛ አውሮፕላን መከስከሱ ተገለጸ። በዞኑ ሰባት ወረዳዎች ላይ ተከሰተውን የአንበጣ መንጋ ለመከላከል ከአዲስ አበባ ተነስቶ በስፍራው የኬሚካል ርጭት ስራ ላይ በማከናወን የነበረ አውሮፕላን መከስከሱን ከዓይን እማኞች ማረጋገጡን ኢቢሲ ዘግቧል። አውሮፕላኑ ዛሬ ከቀኑ 5:45 እስከ 6 ሰዓት ባለው ጊዜ ውስጥ ዝቅ ብሎ በመብረር የኬሚካል ርጭቱን ሲያከናውን ባጋጠመው የቴክኒክ ችግር መከስከሱን የተገለጸው። በአደጋው በአብራሪው ላይ መጠነኛ ጉዳት ደርሶበት ለሕክምና ወደ አዲስ አበባ መላኩም ተዘግቧል። ከቀናት በፊት በአማራ ክልል ወረባቦ ወረዳም ተመሳሳይ አውሮፕላን መከስከሱ ይታወሳል። አቶ ልደቱ አያሌው ላይ ሌላ ክስ ቀረበባቸው። አቶ ልደቱ አያሌው ላይ ከህገ መንግስቱ ውጪ ህገ መንግስቱን በማፍረስ የሽግግር መንግስት መመስረቻ ሰነድ በማዘጋጀት በሚል ሌላ ክስ ቀረበባቸው። ክሱን ያቀረበው የኦሮሚያ ክልል ጠቅላይ አቃቤ ህግ ሲሆን ክሱም በክልሉ ጠቅላይ ፍርድ ቤት ምስራቅ ተዘዋዋሪ ምድብ ችሎት ነው። ችሎቱም የእምነት ክህደት ቃላቸውን ለመመልከት ለጥቅምት 5 ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በዛሬው ዕለት በአዳማ ከተማ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ከዚህ ቀደም ክስ በተመሰረተባቸው በህገወጥ የጦር መሳሪያ ይዞ መገኘት ላይ ምስክር ለመስማት ለጥቅምት 3 ተለዋጭ ቀጠሮ ሰጥቷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። የትግራይ ክልል ምክትል ፕሬዝዳንት ዶክተር አብርሃም ተከስተ የፌዴሬሽን ምክር ቤት በህገ ወጥ መንገድ የተቋቋመ ነው ላለው የትግራይ ክልል ምክር ቤትና ካቢኔ የፌዴራል መንግስት የበጀት ድጎማ እንደማያደርግ መግለጹ ክልሉን ከፌዴሬሽኑ እንዲወጣ የሚገፋ ነው አሉ። ይህ ውሳኔ እስካሁን ሲወሰድ የነበረው ህገ ወጥ እርምጃ ቀጣይ አካል ነው ያሉት ዶክተር አብርሃም እርምጃው ኃላፊነት የጎደለው ከመሆኑ በተጨማሪ የትግራይ ክልልን ከፌዴሬሽን እንዲወጣ የሚገፋ ነው ሲሉ ለቢቢሲ ተናግረዋል። የፌዴሬሽን ምክር ቤት ቀደም ብሎ የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካል በህገ መንግስቱ ተቀባይነት የሌለው በመሆኑ ሁሉም የፌዴራል ተቋማት ምንም አይነት ህጋዊ ግንኙነት እንዳያደርግ የወሰነ ሲሆን በማስከተልም ከፌዴራል መንግስቱ የሚደረግ የበጀት ድጎማን እንዳያገኝ መወሰኑን የምክር ቤቱ አፈ ጉባኤ ለብሔራዊ ቴሌቪዥን ተናግረዋል። ይህንን ውሳኔ በሚመለከት ዶክተር አብርሃም ተከስተ ለቢቢሲ እንደተናገሩት ምክር ቤቱ የፌዴራል መንግስት ከክልሎች ከሚሰበሰበው ገቢ ላይ ለትግራይ ክልል መንግስት ድጎማ እንዳይሰጥ ውሳኔ ማሳለፉ በሌላ አገላለጽ ትግራይ የፌዴሬሽኑ አካል አይደለችም እንደማለት ነው ብለዋል። የፌዴሬሽን ምክር ቤት ውሳኔ በትግራይ ክልልና ህዝብ ላይ ጦርነት እንደማወጅ አድርገው እንደሚቆጥሩት የተናገሩት ምክትል ፕሬዝዳንቱ ለዚህም ደግሞ ምክንያታቸውን ሲገልጹ ፌዴሬሽኑንና የፌዴሬሽን አባል መንግስት አንድ የሚያደርጓቸው የበጀት ስርዓቱ መሆኑንም አመልክተዋል። የትግራይ ክልል የፌዴሬሽኑ አባል ናት ያሉት ምክትል ፕሬዝዳንቱ
እርምጃው ፌዴሬሽኑን የሚበትን ነው ብለዋል። የፌዴሬሽኑ አባላት አንዱ መሳሪያ የበጀት ግንኙነት ነው የሚሉት ዶክተር አብርሃም ትግራይን ከበጀት ውጪ ማድረግ ማለት ከፌዴሬሽኑ እንድትወጣ የሚገፋ ነው ሲሉም ተናግረዋል። እርምጃውን በጣም አደገኛ ያሉት ዶክተር አብርሃም አገሪቷን ወደ ቀውስ የሚያስገባ የሚበትን በማለት ኃላፊነት የጎደለው እርምጃ ሲሉም ኮንነውታል። የፌዴራል መንግስት ገቢ የሚሰበስበው ትግራይን ጨምሮ ከክልሎች ነው ያሉት ምክትል ፕሬዝዳንቱ ይህንን መልሶ ለክልሎች እንደሚያከፋፍልም ተናግረዋል። ከትግራይ የሚሰበሰበውን ገቢ ለትግራይ አላከፋፍልም ማለት እብደት ነው በማለት ውሳኔውን አጣጥለውታል። የፌዴሬሽን ምክር ቤት እንዳለው ወደዚህ እርምጃ የሚገባ ከሆነ ክልሉ ለፌዴራል መንግስቱ ከትግራይ የሚሰበስበው ገቢ ላይ እርምጃ እንደሚወስድም አመልክተዋል። እርምጃው ምን አይነት ነው ተብለው የተጠየቁት ዶክተር አብርሃም የፌዴራል መንግስት ባለፈው አመት ብቻ ከትግራይ ክልል ወደ 7 ቢሊዮን ብር መሰብሰቡን በዚህ በተያዘው 2013 ዓ.ም ተመረደ ደግሞ ወደ 9 ቢሊዮን ብር ሰበስባለው ብሎ ማቀዱን ገልጸዋል። ስለዚህ እነን ሰብስቦ ህጋዊ የፌዴሬሽን አካል ለሆነችው ትግራይ አላካፍልም የሚል መንግስት የብደት ስራ ነው በማለት እንዲሁ ዝም ብለን አናይም ሲሉም ተናግረዋል። የፌዴሬሽን ምክር ቤት ህገወጥና ተፈጻሚነት የሌለው ነው ያለውን ባለፈው አመት ማብቂያ ላይ ከሌሎች የሀገሪቱ ክፍሎች በተለይ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ የተቋቋመው የክልሉ መንግስት ላይ ውሳኔዎችን አሳልፏል። በዚሁ መሰረትም ሁሉም የፌዴራል ተቋማት ከትግራይ ክልል ከፍተኛ አስፈጻሚ አካላት ጋር እንደ ህጋዊ አካላት በመቁጠር ደብዳቤ መጻጻፍ፣ መረጃ መላላክ፣ የፌዴራል ተቋማት ለክልል ተቋማት የሚሰጧቸውን ድጋፎች መስጠት፣ በፌዴራል ደረጃ የሚካሄዱ መድረኮች ላይ ማሳተፍ የመሳሰሉ ጉዳዮችን እንዳያከናውኑ ወስኗል። ከዚህም ጎን ለጎን የክልሉ ህዝብ መሰረታዊ የልማትና የአገልግሎት ተጠቃሚነት እንዳይስተጓጉል እንደ ቀበሌ፣ ወረዳ፣ ከተማ ካሉ ህጋዊ መዋቅሮች ጋር ብቻ ግንኙነት እንደሚደረግም በዚህም ላይ ክትትል እንደሚደረግ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ ለኢቲቪ ተናግረዋል። የበጀት ድጎማን በተመለከተም በህገ ወጥ መንገድ የተቋቋመው የትግራይ ምክር ቤትና ካቢኔ ህጋዊ ሰውነት ስለሌለው ከፌዴራል መንግስት የበጀት ድጎማ እንደማያገኝ ተናግረዋል። ነገር ግን የፌዴራል መንግስቱ በትግራይ ክልል ካሉ የከተማ አስተዳደሮች፣ ወረዳዎችና ቀበሌዎች ጋር በሚኖረው ግንኙነት አማካኝነት ህዝቡ ማግኘት የሚገባውን መሰረታዊ አገልግሎቶች እንዲያገኝ የሚያደርግ መሆኑንም ክትትል እንደሚደረግበት ተናግረዋል። ላለፉት 5 አመታት የትግራይ ክልልን በመወከል 38 እንዲሁም አዲስ አበባን ወክለው 5 የፓርላማ ተመራጮች የነበሩት ህወሓት ባለፈው ሰኞ በተከናወነው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች 5ኛው የስራ ዘመን የጋራ የመክፈቻ ስነ ስርዓት ላይ የድርጅቱን ጥሪ ተቀብለው 42ቱ እንደራሴዎች ከስብሰባው ሲቀሩ የአዲስ አበባ ተመራጭ ወይዘሮ ያየሽ ተስፋ ሁነኝ ብቸኛዋ የህወሓት ተወካይ ሆነው በስብሰባው መገኘታቸው ለብዙዎች አግራሞትን የፈጠረ ጉዳይ ነበር። ወይዘሮ ያየሽ ከአመታት በፊት ኢህአዲግ ለአዲስ አበባ ምርጫ ከአራቱ ግንባር ድርጅቶች ለውድድር ካቀረባቸው 23 አባላት መካከል በህወሓት ከተወከሉት 5 ተመራጮች አንዷ ሲሆኑ በአዲስ አበባ የካ ክፍለ ከተማ ምርጫ ጣቢያ 16 በመወዳደር በፓርላማ እንደራሴነት እስከዛሬ እያገለገሉ ይገኛሉ። ወይዘሮ ያየሽ በተለይም ከዶይቼ ቬሌ ጋር ባደረጉት ቃለ መጠይቅ በፓርላማ የህዝብ ወኪል ሆነን ስንገባ የህወሓትን አሊያም የኢህአዴግን አላማና ፕሮግራም ብቻ ለማስፈጸም ሳይሆን የመረጠን ህዝብ ጥያቄ ምላሽ እንዲያገኝ ድምፅ ለማሰማት ነው ብለዋል። በመሆኑም ከህዝብ ወግኜ በስብሰባው መካፈሌም በዚሁ አግባብ ሊታይ ይገባዋል በማለት አስረድተዋል። አንደኛ የፓርላማ ጊዜ አስተሳሰብ የሚለው ነገር አላበቃም። ህጋዊ በሆነ አግባብ ያጋጠመን የበሽታ ወረርሽኝ ምክንያት እንዲረዘም አባል ህግን ተከትሎ፣ ስለዚህ እሱ አሳማኝ ባለመሆኑ ነው። ሁለተኛ ነገር ደግሞ ፓርቲዎች የመጀመሪያ መወዳደርም ከተወዳደርኩ በኋላ ግን ህዝቡ የሰጠኝ ኃላፊነት አለ፣ እሱ መወጣት አለብኝ። ስለዚህ ያስገባኝ ህዝብ ስለሆነ ሊያንሳኝ የሚችለው ያ ህዝብ ብቻ ነው። ስለዚህ ፓርቲ ተነሱና ውጡ ስላለ መውጣቱ ህጋዊ አግባብነት የለውም። ምክንያቱም አንድ የፓርላማ አባል ከሆነ በኋላ የሚሆነው ለሌላው ህዝቡና ለህዝቦች ስለሆነ የእንደራሴዋ በፓርላማ መታደም ከተሰማ በኋላ በአንዳንድ የማህበራዊ መገናኛ ዘዴዎች ወይዘሮ ያየሽ እንዲህ አይነት ውሳኔ ላይ መድረስ የቻሉት የብልጽግና ፓርቲ ከፍተኛ አመራር መሆናቸው በሚነገረው ባለቤታቸው፣ በቤተሰቦቻቸው አሊያም በመንግስት ተጽዕኖ ነው በሚል የሚሰራጨውንም መረጃ የትኛውም አካል ተጽዕኖም ሆነ ግፊት አላደረሰብኝም፣ ፍጹም ሐሰት ነው ሲሉ አስተባብለዋል። ህገ መንግስታዊ መርሁን ተከትሎ ሀገራዊ ምርጫው መራዘሙን በመደገፍ ከህወሓት በተቃራኒው ተሰልፈው መቆየታቸውን የሚገልጹት ወይዘሮ ያየሽ የወከለኝን ህዝብ ድምፅ አክብሬ ሌላ ምርጫ እስከሚካሄድ ህዝብን አገለግላለሁ በሚል መርህ ኃላፊነቴንና ግዴታዬን ለመወጣት ነው እዚህ ውሳኔ ላይ የደረስኩት ሲሉም በአጽንኦት ተናግረዋል። አንድ ሙሉ ሰው ብቁ ሰው ራሱ ሚሻለ ሰው የራሱ ተከትሏለሁ የራሱ ውሳኔዎች አሉ። ስለዚህ እኔ እንደዛ ማመን በራሴ የምንተማመን ሰውና ከባለቤቴ ጋር ከመሰራት ሊኖር ይችላል፣ ሀሳብ ሊለያይ ይችላል። ስለዚህ
ይሄንን በስፋት ለማስተላለፍ ሊደቻልኩት ለራሴና ለራሴ ለሆነ እንዲታወቅ እንደምፈልጋለሁ እና መጠየቃቸው ራሱ ለብዙሎ ለትውልድ አስተማሪ አይደለም። በግለሰቦች ሐሳብን በነጻነት የመግለጽ መብት መከበር ላይ ጽኑ እምነት አለኛሉት ወይዘሮ ያየሽ ስካውን ውሳኔን ተከትሎ በቀጥታ ከህወሓት የደረሰኝ ነገር ባይኖርም በፓርላማው ስብሰባ መካፈል ያላስደስታቸው አንዳንድ የህወሓትን ሐሳብ የሚያራምዱ ግለሰቦች ግን ጽንፍ ይዘው ክብርን የሚነካ ስድብ፣ ዛቻና የማስፈራሪያ መልእክቶችን በተለያዩ የማህበራዊ መገናኛ ዘዴዎች ሲያሰራጩ ያስተዋልኩ ነው። በኔ በኩል አንድ ፓርቲ ከምክር ቤት ሊያስቀረኝ አይችልም። ጽንፍ ይዞ መሄድም ቢሆን በየትኛውም አግባብ የምመርጠው አይደለም። የሐሳብና የአመለካከት ልዩነት የሚጠበቅ ቢሆንም ከዛ አልፎ ግን ሰብእናን በሚያጎድፍና ግለሰቦችን ስጋት ላይ በሚጥል ተግባር ላይ ተጠምዶ ጊዜ ማባከን አስተማሪ ያልሆነና ለማንም የማይጠቅም ነው ሲሉም ነው መልእክታቸውን ያስተላለፉት። ህዝብን አክብሬ የህዝብ ግንኙነት የሚያስፈልግ ስለሆነ ዛቻዎች፣ ማስፈራሪያዎች እና ጥቃቶች ለእኔ በኋላ ያስብም አይችልም። ለእነሱ ይልቅ በመንገድ የምናገር ነገሮችን ሰፋ አድርገውብኝ ዓለም አሁን ዘምነዋል። ዓለም አሁን በውይይት ብዙ ከባድ ችግሮች እየፈታ ያለበት ወቅት ያለ ነው። ስለዚህ በዚህ ዘመን ነገሮቹ በትንሽ እየፈረሱ የሰው ስም ማጥፋትን ማሰንሸትን ለእነሱ አስተምርም ለእኔም አስተምር እና ለእነሱ ልቦና ይስጣቸው። ወይዘሮ ያየሽ ተስፋ ሆነኝ በ1992 ዓመተ ምህረት የመቀሌ ከተማ ምክር ቤት አባል ሆነው ያገለገሉ ሲሆን በሙያቸውም የሴቶች ጉዳይ መምሪያ ኃላፊ ሆነው ሰርተዋል። ከዚህ በኋላ ከህወሓት ጋር አብሮ የመስራት ውጥን እንደሌላቸው ይፋ ያደረጉ ሲሆን የትግራይ ብልጽግና ፓርቲንም አለመቀላቀላቸውን የሚናገሩት። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።